والذين كذبوا بآياتنا النزياء انكسوشتاشننا يكادونا ياستبابلوا ويم ياسواشتو يهونو توغن وجلا ياو بي يجزيو يتمكرونا يتنقرو بحيمانوت ممريا وجه عن مرام عندهم النسو على اسفل لاجنا اجو اجيالو يميات لالونا يميات سبابلو فنستدرجوهم من حيث لا يعلمون لجزيو انقوان زمي القواتشو بمسلم بما يقصنا بما يسوط ملكو عزنا جدك عندك اندباك حلمتاتكو عندما ملكرناه إلى الله سبحانه وتعالى ناقري النزان تككلن يا مؤمن وجه اندين ورناه القزيم اندك ينو كما درق مالكي عندهم سياسفلك قلات وجهاتكونا كهادي وجه لبزو قزي يتوقواتكونا يرستهاتكو مسليس عزنا قاك قويوالا ديباك يمتاون አንዳንድ ጊዜ ለወዳጆች ዲል የምሰጥበትም ጊዜ ይኖራል አልፎ አለ ማለት ነው። ወኡምሊ ለሁም እና እነዚህን ካዲዎችና አስተባባዎች ከተወሰነ ጊዜ ይያበላው ይያጠጣው የሚፈልጉትንና የሚመኙትን ሁሉ ይያሟላውኝ ካቆየዋቸው በኋላ በመጨረሻ ቀጠሯቸው ሲደርስ ዲባቅ መታቸው አለው ኢነከይዲ መቲን የኔ ቅጣት አደገኛ ነውና ይላ ወይም ያው በእነሱ ላይ ያለኝ ቅዲ በጣም የጠለቀና የረቀቀ ነውና እነሱ ባላሰቡትና ባልገመቱን መልክ አንቆታቁታቸው አለው ይላል። ይሄም ያው በታሪክ ሂደት በተደጋጋሚ የታየና የተረጋገጠ ሁኔታ ነው። ካፊር በተለያየ ክፍለ ዘመን በተለያየ ክልሎች ሃያል መንግስት መሰረትን እያሉ ይፈነጫሉ ብዙ ጊዜ ግን ባላሰቡትና ባልገመቱት መልክ እንደገና አንቆታክቶ ይጥላቸውና ለሙስሊሞቹ ተራ የሚሰጥበት ጊዜ ይኖራል ማለት ነው። አሁንም ጊዜ የዚህ አይነት አዝማሚያ ነው እየታየ ያለው። ለምሳሌ ቀደም ሲል የኃይል ሚዛን በመስራቅና በመራም መካከል ተፋጥጦ ነበር የቆየው። ከተወሰኑ አመታት በፊት ግን ባልተጠበቀ ፍጥነት የምትራቁ ኃይል ተንኮታክቶ ወደቀ የሹዒያው ዓለም ማለት ነው። እና ሩሲያ በቀላሉ ተጠፋለች ብሎ የገመተ አልነበረን ሶቪየት ህብረት በዛ ወቅት ማለት ነው። እና በዛ መልኩ እንግዲህ አላህ በሁሉም ነገርኛ ዓለምን ተቆጣጥረናል እያሉ ሲደነፉ የነበሩትን አንድ ጊዜ በታጥኖና አንኮታክቶ እንደሚጥል ነው ይሄ አያት የገለጸው። ይሄው በተግባርም እኛም በህይወት ይያለን አይተናል ማለት ነው። አሁን ደግሞ በመራቡ በኩል ያለው ብቸኛ የዓለም ባለቤትና የበላይ ተቆጣጣሪ ነኝ እያለ ይፈነጫል። ከፈለገ ደግሞ ለርሱም ጥዋ የሚሰጠው መሆኑን ያሳየናል አሁንም ማለት ነው። እና ወዳጆቹን እንግዲህ መጠበቅና ተምድርገት እንዳይጠፉ ማድረጉ ብቻ ሳይሆን አንዳንድ ጊዜ በላያቸው ላይ ጫና የሆኑባቸውን አፍራሽ ኃይሎችን አዘናግቶ ሳያስቡት የሚያንቆጣቁታቸውና ለሙእሚኖቹ መድረክ የሚሰጣቸው መሆኑንም ጭምር ነው የሚነግረን ያለው ማለት ነው። ይሄ ደግሞ በየጊዜው በተደጋጋሚ ባልታሰበ መልኩ ነው። ሙእሚኖች በቁጥራቸውም ሆነ በኃይላቸው እዚህ ይውላሉ ተዚህ ይገባሉ ተብሎ በማይጠበቅበት መልኩ እነዛኞችን ጥላቶቻቸውን ወይም በስበርታቸው ወይም ባልተጠበቀ ሁኔታ ድንገት ያንቆታቁትና መድረኩ ክፍት ሲሆን ሙእሚኖች እንዲነሱና እንዲቆጣጠሩት ያደርጋል ማለት ነው። ይህ ሲባል ግን እንደ ሁሉ ነገር እሱ ይሰራዋልና ሙእሚን ዝም ብሎ አላህ ይብቃኝ ይላል ምንም ዝግጅትና እንቅስቃሴ ሳያደርግ ይጠብቅ ማለት አይደለም። አላህ እንደዚህ ረዳቸዋለሁኝ ያለው ባላ አቅማቸው አላማቸውን አውቀው የሚንቀሳቀሱ ለሆኑት ነውና እስከ ተንቀሳቀሱ ድረስ አላህ ጥላቶቻቸው የፈለገውን ያህል ቢገዝፉም እንኳን ይገርፍሳቸው አከፈለገ ነው የሚለው። እና ይሄንንም እንደሚያሳየን ተስፋ እየሰጠን ነው ማለት ነው። አወለም የተፈከሩ ማ ቢሳህብ ሚን ጂና ለመሆኑ እነዚህ የነብዩ ተቃዋሚ የሆኑ ከሃዲዎች በዚህ በጓደኛቸው ይላል ለማስተዛዘን ነው። እዚሁ አካባቢ ተወልዶ አብሯቸው ያደገ የሚያውቁት የሚያውቃቸው በሆኑ በቅርብ ጓደኛቸው ምንም የእብደት ባህሪ የሌለበት መሆኑን እንዴት አይገነዘቡም ይላል። ነብዩን እንግዲህ ሰው እንዳይቀበልና እንዳይከተላቸው ለማድረግ
አብዱ ነው እኮ የባጤ ቆጡን የሚያስለፈልፈው ይሉ ነበር። እና ማን ነው አበደ የምትሉት? ከሩቅ ሀገር የመጣ ወይም ታሪኩ የማይታወቅ ሰው ቢሆን ኖሮ እንዲህ በቀላሉ ስሙን ለማጉደፍ በመከራችሁ ነበር። ግን ይሄ ሰው እኮ ከልጅነት ተውቀት በአደባባይ በሁሉ ዘንዳ ታዋቂ ሆኖ ሁላችሁም እንደ ግል ጓደኛ ስንከባከቡትና ስታደንቁት ታማኙ ቁም ነገረኛው እያላችሁ ስታመቋሹና ስታወድሱት የነበረው የቅርብ ጓደኛችሁ እኮ ነው መሐመድ። ታዲያ ከመቼ ወዲህ ነው ያብልህነቱ ቀርቶ እብድ ሊባል የቻለው? በማለት ምንም አይነት የእብደት ባህሪ የሌለባቸው መሆኑን ለመግለጽ ነው ማለት ነው። ኢንሆ ኢላ ነዚሩ ሙቢን። እና ይህ ሰውዬ እናንተ እንደምትሉት እብደት ኑሮበት ሳይሆን ከአላህ ዘንዳ በነብይነት ስለተመረጠ እሱ የሚነግራችሁን ካልሰማችሁና ካልተቀበላችሁ አታር የሚጠብቃችሁ መሆኑን የሚነግርና የሚያስጠነቅቅ ግልጽ የሆነ መልእክተኛ እንጂ እናንተ እንደምትሉት እብድ እንዳልሆነ አረጋግጣለሁኝ አለ። አወለም የንዙሩ ፊ መለኩቲ ሰማዋቲ ወል አርድ። ለመሆኑ እነዚህ ከሃዲዎች በሰማያትና በመሬት አካባቢ ያሉትን ግዛቶችን አይመለከቱም እንዴ ይላል። እና የአላህን ምንነትና ማንነት ለመረዳት መምለካውን ማስተዋል ይበጃል ማለት ነው። እና አንድ ባለስልጣን በአንድ አካባቢ ያለ እንደሆነ ባለው ስልጣን ተጠቅሞ ያጠቃናል እያለ ሰው ይፈራዋልና ያከብረዋል። ግን አላህ ሱብሓነሁ ወተዓላ ሰባቱን ሰማያት ከዛም በላይ ኩርሲይን አርሽን የሚያህል ዓለም ፈጥሮ እንደገና ምድርን አንጥፎ ምድርን ደግሞ በስፋቷ ያው ጋራ ተራራ ባህር ውሃ የብስ አድርጎ ሁሉን ነገር አሟልቶ ይህን ሁሉ ዓለም የፈጠረና የዘረጋ የሚያስተዳድር የሆነ ጌታ ይህንን ዓለም አስተውሎ የባለቤቱን ማንነት ለመረዳት ይችሉ ዘንዳ ሰማያትንና ምድርን ለምን አስበው አስተውለው ስለኔ አይናገሩም ነው የሚለው። ወማ ኸለቀላሁ ሚን ሸይ፣ ሰማይና ምድርን ብቻ ሳይሆን በእነዚህ በሁለቱ ዓለም ውስጥ የፈጠራቸው እልቆ መሳፍርት የሌላቸው የፍጥረታት አይነቶችን ለምን በልብ ሌናቸው አያስተውሉምና አይቃኙም ይላል። ወአን አሳ አንየኩነ ቀድ ኢቅተረበ አጀሉሁም፣ እነሱ ደግሞ የመጠፊያ እድሜያቸውና ቀጠሯቸው የተቃረበ መሆኑንስ ለምን አይገምቱምና አያስቡም? ፈቢአየ ሐዲቲን ባዕደሁ ዩእሚኑን፣ እና በዚህ በቁርአን የማያምኑ ከሆኑ በእንዴት አይነት መመሪያ ነው ከቁርአን የተሻለ መመሪያ እነሱ ሊያምኑ የሚጠብቁ ያሉት ይላል። እንግዲህ የሰው ልጅ እውነት አእምሮ ኑሮት አቅሉን ተጠቅሞ ብሩህና ትክክለኛ የሆነ መመሪያ መቀበሉ የማይቀር ከሆነ መቀበል ያለበት ይህን ቁርአን ነው። ይህን ቁርአን አልቀበልም ያለ ሰው ግን በዚህ ፈንታ ምን አይነቱን መመሪያ ሊቀበል ነው የሚፈልገው ያለው ይላል። ለማንኛውም አላህ ሱብሓነሁ ወተዓላ እውነቱን ደጋግሞ ከነገረና ካስጠነቀቀ በኋላ ያንኑ ስህተቱን የሚመርጥ የሆነውን ሰው በዛው በመረጥከው ስህተት ግፋ ብሎ ሊፈርድበት ይችላል። በዚህ መልክ እንግዲህ የስህተት ጎዳናን እንዲቀጥል ያደረገው ፈላሃዲየ ለሁ፣ ከዛ በኋላ አራቂና አስተካካይ አይኖረውም። አንድ ጊዜ አላህ ተቆጥቶበታልና ማለት ነው። ወይደሩሁም እንዲህ አይነቶችን ስህተተኞች ይተዋቸዋል። ፊ ጡቅያኒሂም ያመሁን፣ በጥሜታቸው ውስጥ የሚዋኙና የሚደናበሩ ሆነው ይላል።